ሙስና የጸረ ሽብር ጉዳዮች ወንጀል ችሎት በቀጠሯቸው መሰረት ዛሬ ክሱ ተነቦላቸዋል። ተከሳሾቹም አንደኛ ጥላሁን ያሚ ባልቻ፣ ሁለተኛ ከበደ ገመቹ መገርሳ፣ ሶስተኛ አብዲ አለማየውና አራተኛ ላምሮት ከማል መሐመድ ናቸው። ተከሳሾቹ ለዛሬ ከባለሙያ ጋር ተማክረው ክሱን ለማንበብ በተሰጠው ቀጠሮ መሰረት ከአንደኛ እስከ ሶስተኛ ያሉ ተከሳሾች ጠበቃ የማቆም አቅም እንደሌላቸው ተናግረዋል። እንደዚሁም አራተኛ ተከሳሽ የሆነችው ላምሮት ከማል ጠበቃ የማቆም አቅም እንዳላት ገልጻ፣ ሆኖም የሚቆምልኝ ጠበቃ አጥቻለሁ በማለት ለፍርድ ቤቱ አስረድታለች። ይህንም ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲቆምላቸው ትዕዛዝ ሰጥቷል። ተከሳሾቹ በተነበበላቸው ክስ ላይ መቃወሚያ ካላቸው ለመመልከት ለጥቅምት 4 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በ1996 ዓ.ም የወጣውን የኢፌድሪ የወንጀል ህግ አንቀጽ 32 ዝባር 1 ሃና ለእንደዚሁም የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176 ዝባር 2012 አንቀጽ 3 ዝባር 2 የተደነገገውን በመተላለፍ በዋና ወንጀል አድራጊነት ተካፋይ ተጠርጥረው መከሰሳቸው የሚታወስ ነው። ህወሓት በመንግስት ሹመት ላይ ያሉ አባላት ቡታቸውን እንዲለቁ ማዘዙን ሰምቷል። በዝርዝር እናቀርባለን። ከ100 ሺህ ብር በላይ አሮጌ ንብረት ሞት የመቀያያ ጊዜ ጥቅምት 6 2013 ዓ.ም ይጠናቀቃልም ተብሏል። ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት አካባቢ ከተፈቀደላቸው በራዎች ውጪ ሌሎች በራዎች የአየር ክልል ዝግ መደረጉንም ተነግሯል። የዘንድሮ ዓመት የብሔር ብሔረሰቦች በዓል በኮሮና ቫይረስ ምክንያት ያካበር ለውጥ እንደተደረገበት የፌዴሬሽን ምክር ቤት አስታውቋል። ምን ብሏል? በዝርዝር እናቀርባለን። በማቆያነት ሲያገለግሉ የነበሩ ትምህርት ቤቶችን ኬሚካል ርጭት ሳይደረግላቸው ትምህርት እንደማይጀምሩ ትምህርት ሚኒስቴር አስታውቋል። በኬንያ ሁለት የምክር ቤት አባላት በተፎካካሪ ፓርቲ ደጋፊዎች መካከል ለሞት ያደረሰ ግጭት በመቀስቀሱ በቁጥጥር ስር ውሏል ተብሏል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ውሸባ ገብቷል ተብሏል። በዝርዝር እነግራችኋለን። አብራችን ቆዩ። ህወሓት በመንግስት ሹመት ላይ ያሉ አባላት ቦታቸው እንዲለቁ ማዘዙን ታውቋል። ህዝባዊ ወያነ ሓርነት ትግራይ ህወሓት በተለያዩ የፌዴራል መንግስት የፖለቲካ ሹመት ላይ የነበሩት አባላቱን የክልሉ ተወካይ የህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ኃላፊነታቸውን ለቀው እንዲወጡ ማዘዙን ጌታቸው ረዳ ለቢቢሲ አስታውቋል። አቶ ጌታቸው ረዳ የፓርላማውን የስልጣን ዘመን በትናንትናው ዕለት ማክተሙን በመግለጽ ከፓርላማው በተጨማሪ ፓርላማው ያቋቋመው መንግስትም ካቢኔም የተመረጡት ለአምስት ዓመት መሆኑን ጠቅሰው የስልጣን ዘመናቸው ማጠናቀቃቸውን አስታውቋል። ስለዚህ ዛሬ በተካሄደው አምስተኛ የህዝብ ተወካዮችና የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ የመክፈቻ ስነስርዓት ላይ ትግራይ ክልል ተወካዮችን እንደማይሳተፉ ለቢቢሲ አረጋግጧል። ትግራይ ክልል ተወካዮች ከምክር ቤቱ እንዲወጡ ተነግራቸዋል። በፓርላማ ብቻ ሳይሆን በካቢኔ ውስጥ በሌሎች የመንግስት የፖለቲካ ሹመት ቦታዎች ላይ የነበሩ የህወሓት ተወካዮች እንደዚሁ እንዲወጡ ተደርጓል ሲሉ ተናግሯል። አምስተኛው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ የመክፈቻ ስነስርዓት ዛሬ መስከረም 25 2013 ዓ.ም ስምንት ሰዓት ተካሂዷል። ከመቶ ሺህ ብር በላይ አሮጌውን የብር ኖት መቀየሪያ ጊዜ ጥቅም 6 2013 ዓ.ም ይጠናቀቃል ተብሏል። ከ100 ሺህ እስከ 1.5 ሚሊዮን ብር አሮጌውን የብር ኖት በእጃቸው የያዙ አካላት እስከ ጥቅም 6 2013 ዓ.ም በአዲሱ የብር ኖት እንዲቀይሩ ብሔራዊ ባንክ አሳስበዋል። አሮጌውን የብር ኖት በአዲሱ የብር ኖት ለመቀየር መንግስት የ90 ቀናት የጊዜ ገደብ ማስቀመጡን የሚታወስ ሲሆን ከ100 ሺህ እስከ 1.5 ሚሊዮን ብር አሮጌ የብር ኖት ለመቀየር የተቀመጠውን የጊዜ ገደብ 30 ቀናት መሆኑን ተጠቅመዋል። አሮጌውን በአዲስ የብር ኖት የመቀየር ስራ መስከረም 6 2013 ዓ.ም የተጀመረ እንኳን ቢሆን ከ100 ሺህ እስከ 1.5 ሚሊዮን ብር አሮጌውን የብር ኖት መቀየሪያ ጊዜ ግን ጥቅምት 6 2013 ዓ.ም ነው የተባለው። በመሆኑም ህብረተሰቡ በመንግስትም ሆነ በግል ባንኮች በእጃቸው የሚገኙ አሮጌውን የብር ኖት በተሰጠው የጊዜ ገደብ ውስጥ እንዲቀይሩ ማሳሰቢያ ተሰጥቷል። ታላቁ የኢትዮጵያ ህዳሴ ግድብ በሚገነባበት አካባቢ ከተፈቀደላቸው በራዎች ውጭ ሌሎች በራዎች አየር ክልል ዝግ ነው ተብሏል። እነሆ ዝርዝር። በታላቁ የኢትዮጵያ ህዳሴ ግድብ አካባቢ የሚገኘው የኢትዮጵያ አየር ክልል ከተፈቀደላቸው በራዎች ውጭ ሌሎች በራዎች ዝግ መደረጉን መከልከሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ምክትል ዋና ዳይሬክተር ሽመልስ ክብረአብ ዛሬ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ከሆነ ታላቁ የኢትዮጵያ ህዳሴ ግድብ በሚገኝበት የኢትዮጵያ አየር ክልል ውስጥ ለመብረር ከባለስልጣኑ ልዩ ፍቃድ ማግኘት ግዴታ ነው ተብሏል።
ባለስልጣኑ ልጅ ፍቃድ ያላገኘው ማንኛውም ሲቪልም ሆነ ወታደራዊ በረራ ማድረግ እንደማይቻል የገለጹት ምክትል ዋና ዳይሬክተሩ ከልከላው ዓለም አቀፍ ደረጃ የሚመለከተው አካል ሁሉ እንዲያውቅ መደረጉን ማብራርቷል። ማንኛውም ሀገር ትልልቅ ፕሮጀክቶችና መሰል ስራዎች በሚያከናውኑባቸው አካባቢዎች ተመሳሳይ ከልከላ እንደሚያደርግ የተናገሩት አቶ ሽመልስ በኢትዮጵያም በኩል የግድቡ የደህንነት ለማረጋገጥ ሲባል ከልከላው ተግባራዊ መደረጉን ገልጿል። እንደ ኢትዮጵያ ፕሬስ ድርጅት ዘገባ ከሆነ ከባለስልጣን መስሪያ ቤቱ ልጅ ፍቃድ የሚያገኙ በረራዎች ብቻ በአየር ክልሉ መንቀሳቀስ እንደሚችሉና ይህም ተግባራዊ እየተደረገ እንደሆነ አቶ ሽመልስ አክሎ አስታውቋል። የዘንድሮ አመት የብሔር ብሔረሰቦች በዓል በኮሮና ቫይረስ ምክንያት ያከባበር ለውጥ እንደተደረገበት የፌዴሬሽን ምክር ቤት አስታውቋል። በዓሉ በአንድ ክልል አዘጋጅነት የሚከበርበት መንገድ ቀርቶ ከህዳር 15 ጀምሮ በወጣመር ሀገብር በየክልሉ እንደሚከበር የምክር ቤቱ የግጭት አፈታት የሰላም ግንባታ ዳይሬክተር አቶ ምስጦፋና ሰርናቸው የተናገሩት። በዚህ መሰረትም ህዳር 15 በትግራይ፣ 16 በደቡብ፣ 17 በሶማሌ፣ 18 በቤንሻንጉል፣ 19 በአማራ፣ 20 አዲስ አበባ፣ 21 በሐረር፣ 22 በጋምቤላ፣ 23 በአፋር፣ 24 ኦሮሚያ ናህያም ሲዳማ ይከበራል ብሏል። የህዝብ አንድነትና ትብብር ለመፍጠር አላማ ተደርጎ በሚከበረው በዚህ በዓል ላይ የተለያዩ ማህበራዊ ተግባራት እንደሚከናወኑም ተገልጿል። ኢትዮጵያን በደም የተሳሰረ መሆኑን ለማመልከት የአንድ ክልል ወደ ሌላ ክልል በመሄድ ደም የመለገስ ፕሮግራም እንደሚተገበርም ተነግሯል። የውይይት መድረኮችና ሲምፖዚየሞችም እንደሚካሄዱ በፌዴሬሽን ምክር ቤት የግጭት አፈታት የሰላም ግንባታ ዳይሬክተር አቶ ምስጦፋ ናስር አክለው ገልጿል። የክብረ በዓሉ አካል የሆነው ችቦም በሁሉም ክልል እንደሚዘዋወርም አስታውቋል። በማቆያነት ያገለግሉ የነበሩ ትምህርት ቤቶች የኬሚካል ርጭት ሳይደረግላቸው ትምህርት እንደማይጀምሩ ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴር ዶክተር ጌታው ሞክሪያ የተቋማቸውን የሶስት ወራት የስራ አፈጻጸም የተመለከተ ማብራሪያ ለጋዜጠኞች ሰጥተዋል። በዚህም ኮሮና ቫይረስ ወረርሽኝ በመከላከል የመማር ማስተማር ስራውን ለማስጀመር የተለያዩ ዝግጅቶች እየተደረጉ መሆኑን አብራርተዋል። መንግስት ለተማሪዎች የአፍና የአፍንጫ መሸፈኛ ጭንብል የማቅረብ ስራ እየሰራ መሆኑን፣ ትምህርት ሲጀመር ማስክ ያላደረገ ማንኛውም ተማሪ ወደ ትምህርት ቤት እንደማይገባም ተናግሯል። የኮሮና ቫይረስ መከሰትን ተከትሎ ኮሮና ቫይረስ ሁማን ማቆያ ጥቅም ላይ ሲውሉ የነበሩ ትምህርት ቤቶችም የኬሚካል ርጭት ሳይደረግላቸው ትምህርት እንደማይጀምሩም ነው ሚኒስትሩ የተናገሩት። የኬሚካል ርጭቱን ለማካሄድ አስፈላጊውን ዝግጅት ማጠናቀቁንና በቀጣይ ሳምንታት እንደሚጀምርም ነው የተጠቀሰው። ሚኒስትሩ ይህንን አስቸጋሪ ወቅት በድል ለመወጣት መምህራንና ወላጆች ርብርብ እንዲያደርጉም ጥሪ ማቅረባቸው ከሚኒስትሩ የተገኘው መረጃ ያመላክታል። በኬንያ ሁለት የምክር ቤት አባላት በተፎካካሪ ፓርቲ ደጋፊዎች መካከል ለሞት የደረሰ ግጭት በመቀስቀስ በቁጥጥር ስር ውሏል። በኬንያ ሁለት የምክር ቤት አባላት ተፎካካሪ ፓርቲ ደጋፊዎች መካከል ለሞት ያደረሰ ግጭት በመቀስቀስ ተጠርጥረው ነው በቁጥጥር ስር የዋሉት ነው የተባለው። የኬንያ የፖሊስ ኃይል ኃላፊ ሁለቱ የምክር ቤት አባላት በቀሰቀሱት ግጭት በተፎካካሪ የፖለቲካ ፓርቲዎች መካከል በተነሳ ሁከት ሁለት ሰዎች መሞታቸውና በርካቶች ለጉዳት መዳረጋቸውን ተከትለው በቁጥጥር እንዲውሉ መደረጉ ነው የተገለጸው። ኒዲንዲ ኒዮሮና አሊሲ ዋሃሜ የተሰኙ ሁለቱ የምክር ቤት አባላት በፕሬዚዳንት ኡሁሩ ኬንያታና ምክትላቸው ዊሊያም ሩቶ መካከል ግጭት እንዲነሳ ሰዎችን በመቅጠር ነው ክስ የተመሰረተባቸው። የፖሊስ አዛዥ ሂላሪ ሙቲያምባይ ለግጭቱ ተብለው አገልግሎት ላይ የዋሉ ተሽከርካሪዎች ለምርመራ እንዲረዱ በክትትል እንዲያዙ ትዕዛዝ አስተላልፈዋል ነው የተባለው። የፕሬዚዳንት ኡሁሩ ኬንያታና ምክትላቸው ዊሊያም ደጋፊዎች በማዕከላዊ ኬንያ በሚገኘው ቤተክርስቲያን አቅራቢያ በድንጋይና በተቃጠሉ ጎማዎች እርስ በርስ ተጋጭተው ነው ጉዳት የደረሰው የተባለው። ግጭቱን በቁጥጥር ለማዋልም ፖሊስ አስለቃስ ጭስ ተጠቅሟል ነው የተባለው። የአውሮፓ ህብረት ኮሚሽን ፕሬዚዳንት ውሸባ ገብቷል ተብሏል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደር ላይን በቫይረሱ ከተያዙ ሰው ጋር ንክክ የነበራቸው መባሉን ተከትሎ ራሳቸውን በመኖሪያ ለይተው እንደሚቆዩ ማለትም በውሸባ እንደሚቆዩ አስታውቀዋል። የአገሪቱ ከፍተኛ ባለስልጣን ከቫይረሱ ነጻ መሆናቸው ባሳለፍነው ሐሙስ ባደረጉት ምርመራ ቢረጋገጥም ለጥንቃቄ ሲባል ተለይቶ እንደሚቆዩና ዛሬ ተጨማሪ ምርመራ እንዳደረጉ ገልጿል። ባሳለፍነው ማክሰኞ አብሯቸው ተሰብስቦ የነበሩ ሰው ትናንት በቫይረሱ መያዙ መረጋገጡን ተከትሎ ነው ራሳቸውን አርሱላ እንዲያገሉ የተደረገው። ቤልጅየም ብራስልስ ከተማ ከሚገኝ